Lecture 8 Vector Addition under the chapter of Preliminaries. Contents በዚህ ሌክቸር የምንመለከታቸው ኮንተንቶች why do we add vectors ቬክተሮችን አድ ማድረግ ለምን አስፈለገ የሚለውን እንመለከታለን። እንደገና በዚህ ሳብ ቶፒክ ውስጥ ቬክተር አዲሽን በሁለት አይነት መልኩ አድ እናደርጋለን። ያም ፓራሌሎግራም ሜተድ እና ግራፊካል ሜተድ በመጠቀም ማለት ነው። ስለዚህ እነዛን እንመለከታለን። ኦኬ why do we add vectors ቬክተሮችን አድ ማድረግ ለምን አስፈለገ ነው እንግዲህ እዚህ ጋር የሚለን። vectors are added to get their resultant ለማግኘት ነው አይደል አድ የምናደርገው። resultant ለምን አስፈለገ ልትሉኝ ትችላላችሁ። resultant ያስፈልጋል ፎርስ አናላይዝ ስናደርግ ሊሆን ይችላል፣ everything velocity analyze ልናደርግ ሊሆን ይችላል። በተለያየ ዳይሬክሽን የሆነ ነገር ላይ አፕላይ የሚደረጉ ነገሮችን አናላይዝ ለማድረግ ምን ያስፈልጋል? ቬክተር አዲሽን ፕሪንሲፕልን ማወቅ መቻል አለብን። አሁን ለምሳሌ አንድ ፕሌን እየሄደ በሆነ ሳይድ በኩል ወይም በሆነ በኩል የሆነ ቬክተር የሆነ ዊንድ ከፍተኛ ዊንድ ቢመጣበት ስለዚህ ኔት ዳይሬክሽኑ ወዴት ነው የሚሆነው? ፕሌኑ ወደዚህ እየሄደ ነው፣ ዊንዱ በሆነ ሳይድ መጥቷል። ስለዚህ የሁለቱ ሪዛልታንትን በማየት ነው ፕሌኑ በዚህ ሳይድ ወይም በዚህ አቅጣጫ ነው መሄድ የሚችለው ነው። ያን ለማለት ሪዛልታንት ማወቅ ያለብን ያስፈልጋል። ሪዛልታንቱን የምናውቀው ደግሞ ምንድነው? ቬክተር አዲሽን ፕሪንሲፕልን ተጠቅመን ነው either graphical or parallelogram ሜተድን በመጠቀም። ስለዚህ ኔሴሰሪ ነው ማለት ነው፣ አስፈላጊ ነገር ነው። a single vector that is obtained by adding two or more vectors is called what we call resultant vector። ስለዚህ አንድ ቬክተር ነው የምናገኘው። እዚህ ጋር ያሉትን 3 4 ደምረን አንድ ቬክተር የምናገኘው ያ ቬክተር ሪዛልታንት። አሁን ለምሳሌ እዚህ ጋር ብትመለከቱ 3 ሜትር ወደ ኖርዝ 4 ሜትር ወደ ኢስት ሄደ፣ ሁለት ቬክተር ነበር የነበረን። ስለዚህ አሁን ሪዛልታንቱ ግን ስንት መጣ? 5 ሜትር ኖርዝ ኢስት ሆነ አይደለ? አንድ ቬክተር ሲንግል ቬክተር የምንለው እሱ። እነሱ ተደማምረው ተቀናንሰው ወደ አንድ ቬክተር ሲቀየሩ ሪዛልታንት ይሆናሉ ማለት ነው። እዚህ ጋር እንደምታዩት ያው ቬክተሮቹን ለማስቀመጥ ብቻ ነው፣ ሪዛልታንቱ አልተሰራም። ሞር ፎርስ ላይ ስንገባ ኒውተንስ ሎው ላይ እዛ ጋር በደንብ እናያለን። እቺን ጥያቄ ግን እዚህ ጋር ለማሳየት ያህል ነው። ወደዚህ ቲ2 አለ፣ ወደዚህ ቲ1 አለ፣ ወደ ታች ደግሞ ዌይቱ አለ። ስለዚህ 3 ቬክተሮች አሉ። እነዚህ ያው ለምሳሌ ቲ2 እና ቲ1ን ዳይሬክትሊ አድ ማድረግ አንችልም ማለት መጀመሪያ ወደ ኮምፖነንት አትሊስት መቀየር መቻል አለብን። ከዛ ከዌይት ኮምፖነንቱ ጋር ቀናንሰን ሪዛልታንቱን እናገኛለን ማለት ነው። ስለዚህ ሪዛልታንት ማግኘት መደም ማለት ቬክተር አድ የምናደርገው ሪዛልታንቱን ለማግኘት ነው። ሪዛልታንቱ ደግሞ ለተለያዩ አናሊሲስ ያስፈልገናል ማለት ነው። ግራፊካል ሜተድ። ስለዚህ አንደኛው ሜተድ ኦፍ ቬክተር አዲሽን ምንድነው? በግራፊካል ሜተድ አድ በማድረግ ነው፣ በማገናኘት ማለት ነው። ይሄኛው እዚህ ጋር ጀነራል ግራፊካሊ ቬክተርስ ካን ቢ አድድ ባይ ጆይኒንግ ዜር ሄድ ቱ ቴል። ስለዚህ አንዱን ቬክተር ሄድ ከቀጣዩ ቴል ጋር እያልን ሄድ ቱ ቴል በማገናኘት አሁን ለምሳሌ እዚህ ጋር ቬክተር ኤ ቀጥ ቆመ፣ ከዛ ቬክተር ቢ የመጣው የት ነው? ከቬክተር ኤ ሄዱ ላይ ነው ማለት ነው። ስለዚህ የቬክተር ኤ ሄድ እና የቬክተር ቢ ቴል ይገናኛሉ። ሪዛልታንታችንን ግን ድሮ የምናደርገው ከየት ነው? ከፈርስት ቬክተር ከኢኒሻል ቬክተር ቴል ቱ ዘ ፋይናል ቬክተር ሄድ ነው። you see the resultant vector is the vector drawn from the tail of the first vector to the head of the last vector። ስለዚህ ሪዛልታንቱ ሪዛልታንቱ ፕሬዘንት ወይም የሚቀመጠው እንዴት ነው? ከመጀመሪያው ቬክተር ቴል ተነስተን to the head of the last vector። ሁሉንም እዚህ ጋር እንመለከት ጊዜ አሁን የኛ ኤግዛምፕል ላይ ስንመለከት እንዴት ነው? እዚህ ጋር where is the cursor? እዚህ ጋር ቬክተር ኤ አለች። ቬክተር ኤ ብላኳ በጥቁሯ፣ ከዛ አረንጓዴ ቬክተር ቢ አለ። ስለዚህ ቢ እና ኤ ጆይን የተደረጉት እንዴት ነው? ቢ መጥቶ የኤ ሄድ ላይ ነው። ከዛ ቬክተር ሲ አለ። ቬክተር ሲ ደግሞ የቢ ሄድ ላይ። እዚህ ጋር ይሄኛው አር ነው ማለት ነው። እዚህ ኢኒሻል ቬክተራችን ማለት ነው ቬክተር ኤ ነች። ከቬክተር ኤ ቴል ተነስቶ ፋይናል ቬክተራችን ማለት ሲ ነች። ቬክተር ሲ ሄድ ጋር ሄዶ ይገናኛል። ያ ቬክተር ሪዛልታንት። ስለዚህ የነዚህ የሶስቱ ቬክተሮች ድምር ውጤት ማነች? እቺ ሲንግል ቬክተር ትንሿ ቬክተር ሪዛልታንታችን ነች ማለት ነው። ስለዚህ ሪዛልታንት ግራፊካል ሜተድ ላይ በዚህ መልኩ እየፈለግን ቬክተር አድ እናደርጋለን ማለት ነው። በዚህ ሴም ሴናሪዮ ሄር ቬክተር ኤ ከዚህ ተነሳ
ቬክተር ቢ የቬክተር ኤ ላይ ሄድ ጋር ጆይን ተደረጉ። ደን ቬክተር ሲ ደግሞ ከቬክተር ቢ ሄድ ጋር ተገናኘ። ሪዛልታንታችን ከየት ተሰመረ? ከቬክተር ኤ ቱ ቬክተር ሲ። እዛ ጋም እንዴት ነው ሲሰመር? እዚህ ጋር ቬክተር ኤ ቴል ከሪዛልታንት ቬክተር ቴል ጋር እንደገና ቬክተር ሲ ሄድ ደግሞ ከሪዛልታንት ቬክተር ሄድ ጋር ይገናኛሉ ማለት ነው። ስለዚህ በቃ ማየት ያለብን ሄድ ቱ ቴል ጆይን ይደረጋል። ሪዛልታንቱ ድሮ የሚደረገው ከቴል ኦፍ ደ ኢኒሻል ቬክተር ቱ ሄድ ኦፍ ዲ ላስት ቬክተር። ኢትስ ኦል አባውት ዋት ዩ ኮል ግራፊካል ሜተድ። ኦኬ ፕሮሲጀርስ ፎር ግራፊካል ሜተድ። እንግዲህ እዚህ ጋር ያው ድሮይንግ ስለሆነ አፕሮፕሪየት ስኬል ይጠበቅን እነዚህን ሩሎችን ፕሮሲጀሮችን ተጠቅመን በትክክለኛው መልኩ ድሮ ማድረግ አለብን ማለት ነው። ዲሳይድ አን አፕሮፕሪየት ስኬል ሪኮርድ ኢት ኦን ዘ ዲያግራም። ስኬል ያስፈልገናል። ግራውንድ ላይ ያለ ነገርን ቀጥታ ወረቀት ላይ አናስቀምጥም። በሆነ ስኬል ሪዲዩስ ማድረግ አለብን። ያንን ስኬል ወረቀታችን ላይ እናስቀምጣለን። ፒክ ስታርቲንግ ፖይንት። ስለዚህ የሆነች ፖይንት አስፈልገነች ዳተም ፖይንት ከሷ በመነሳት ነው ስታርቲንግ ፖይንት መርጣላችሁ። ድሮ ፈርስት ቬክተር ዊዝ አፕሮፕሪየት ሌንግዝ ኤንድ ኢን ዘ ኢንዲኬትድ ዳይሬክሽን። ስለዚህ መሬቱ ላይ እንዳለው ዳይሬክሽን አይቀየርም። ስኬል ማለት ማግኒቱድ ነው። ስኬል አፕ ስኬል ዳውን የሚደረገው ዳይሬክሽን ተሴም ነው። በዛ መልኩ ድሮ ዘ ሰከንድ ኤንድ ሪሜኒንግ ቬክተር ዊዝ አፕሮፕሪየት ሌንግዝ ኤንድ ዳይሬክሽን ቢጊኒንግ አት ዘ አሮ ሄድ ኦፍ ዘ ፕሪቪየስ ቬክተር። ስለዚህ ከመጀመሪያው ቬክተር ሄድ ጋር ያገናኛል እንሄዳለን። ድሮ ዘ ሪዛልታንት ፍሮም ዘ ቴል ኦፍ ዘ ፈርስት ቱ ዘ ሄድ ኦፍ ዘ ላስት ቬክተር። ቅድም እንዳልነው ሜጀር ዘ ሌንግዝ ኦፍ ዘ ሪዛልታንት ዩዝ ሪዛልታንቱን ሌንግዙን በሜትር በማስመሪያ በመለካት ከዛ በኋላ ዩዝ ዘ ስኬል ቱ ኮንቨርት ዘ ማግኒቱድ ኦፍ ዘ ሪዛልታንት። እዛ ፔፐሩ ላይ ያስቀመጥነው ማግኒቱድ ማለትም ስኬል አለ። በዛ ስኬል በማባዛት መሬት ላይ ቢሆን የዚህን ያህል ይሆናል ብለን ማግኒቱዱን እንገልጻለን። ዳይሬክሽኑን ለማግኘት ደግሞ ፕሮትራክተር ሀፍ ሰርክል ፕሮትራክተሯን ተጠቅመን ዳይሬክሽኑን እናውቃለን፣ አንግሉን ማለት ነው። ኦኬ ኤግዛምፕል ፋይንድ ዘ ሪዛልታንት ኦፍ 3 ቬክተርስ ቬክተር ኤ 8 ኪሎ ሜትር 150 ዲግሪ፣ ቬክተር ቢ 6 ኪሎ ሜትር 220 ዲግሪ፣ ቬክተር ሲ 5 ኪሎ ሜትር 290 ዲግሪ። ኦኬ ስታርት ዘ ፕሮብሌም ባይ ሴሌክቲንግ a proper scale to draw the vector። ስለዚህ 6 ኪሎ ሜትርን ወረቀት ላይ ማስቀመጥ አንችልም። 8 ኪሎ ሜትር 5 ኪሎ ሜትር ልክ እንደዛ። ስለዚህ ስኬል ዳውን እናደርጋለን ማለት ነው። 1 ኪሎ ሜትር is equal to ስንት አለን? 1 ሴንቲሜትር on the drawing paper። ስለዚህ ፔፐራችን ላይ 1 ኪሎ ሜትር 1 ሴንቲሜትር ነው ብለን ስኬል ዳውን እናደርጋለን። ከዛ use protractor to draw the direction or angle of the individual as well as the resultant vector። ስለዚህ አሁን ለምሳሌ ቬክተር ኤ 8 ኪሎ ሜትር በስንት ዲግሪ? በ150 ዲግሪ ነው ስንል 8 ኪሎ ሜትሩን ስንት እናደርጋለን? 8 ሴንቲሜትር ስኬል ዳውን ስላደረግን 150 ዲግሪን ግን ፕሮትራክተር ተጠቅመን የሆነ ዳተም ፖይንት ይኖራል። መጀመሪያ አንድ ሆሪዞንታል ላይን እናሰምራለን፣ ስትሬት ላይን እሱ ላይ ያስቀምጠን ነው። ከዛ በመነሳት ስንት እንለካለን? 8 ኪሎ ሜትር በ150 ዲግሪ። ስለዚህ በ150 ዲግሪ 8 ኪሎ ሜትር ዘን ደግሞ እያለን ቢንም ሲንም እንቀጥላለን። ከዛ start okay the drawing by using one of the 3 vectors, then start the other vectors from the head of the first vector። ሌሎችን ደግሞ ከየት ነው የምንጀምረው? head of the first vector ጋር ጆይን በማድረግ እንቀጥላለን። እስቲ እዚህ ጋር ነው የተሰሩትን። ኦኬ እሺ እዚህ ጋር እንደምንመለከተው ይሄኛው ፈርስት ስቴፕ ነው ማለት ነው። እዚህ ጋር ያለው ፈርስት ስቴፕ ነው። እንግዲህ ፕሮትራክተር ምላችሁ ይችን ነው ያለችና ድሮይንግ ኢንስትሩመንት ላይ እችን በመጠቀም አሁን ለምሳሌ እዚህ ጋር ኤ ስንት ነው? 8 ሴንቲሜትር 8 ኪሎ ሜትር ነው ስኬል ዳውን አድርገናል። 8 ሴንቲሜትር በ155 ዲግሪ ሆኗል ማለት ነው። 155 ዲግሪ ነው ማለት ነው። ስለዚህ 8 ሴንቲሜትር በ155 ዲግሪ አድርገን እችን ፕሮትራክተር እዚህ ጋር አምጥተን እቺ ብሮክን ላይን ላይ ቁጭ አድርገን አንግል 155 ዲግሪን ሜዠር እናደርጋለን ማለት ነው። ስለዚህ ያንን ሜዠር ካደረግን በኋላ እንግዲህ 155 ዲግሪ ማለት እዚህ ጋር እቺን ብናያት 150 ላይ ነው ያለችው አይደል? እዚህ ከርሰሯን ተቆን ከርሰሯን ቀስቷ እዚህ 155 ዲግሪ ከሷ ወረድ ብላ ይኖራል እዚህ ጋር ይሆናል ማለት ነው። ዘን አሁን ደግሞ ቬክተር ቢ ለመሳል አት ዘ ቲፕ ኦፍ ቬክተር ኤ ላይ ነው የምንሄደው። አት ዘ ሄድ ኦፍ ቬክተር ኤ ላይ እንሄድና ቬክተር ቢ ደግሞ ከዚህ ሆሪዞንታል ላይ 220 ዲግሪ ሜዠር አድርገን
ስለዚህ ቬክተር ቢን ደግሞ እንዴት ነው አድ የምናደርገው ቬክተር ኤ ላይ? ስለዚህ ቬክተር ቢ 220 ዲግሪ ነው ዲግሪው ዳይሬክሽኑ። ስለዚህ 220 ዲግሪ እችን ፕሮትራክተር እናመጣና እዚህ ጋር ቁጭ እናደርጋለን። የቬክተር ኤ ሄድ ላይ ሆሪዞንታል ላይን ለታችኛው ብሮክን ላይን ፓራል የሆነ ላይን በማስመር ከሱ 220 ዲግሪ በማስመር በተሰጠን ማግኒቲዩድ ልክ ቬክተር ቢን እንስላለን ማለት ነው። then next ወደ ሲ ነው የምንሄደው። ቬክተር ሲን ደግሞ ልክ ቬክተር ቢን ስለን ከጨረስን በኋላ እችን ብሮክን ላይኗን የቬክተር ቢ ቲፕ ወይም ሄድ ላይ አምጥተን ድሮው እናደርጋለን። ከሱ በመነሳት ደግሞ የቬክተር ሲን ቴል እሱ ጋር አገናኝተን በ290 ዲግሪ ለክተን ቬክተር ሲን እንሰራለን ማለት ነው። ስለዚህ ቬክተር ሲን በዚህ መልኩ ከሰራን በተሰጠን ማግኒቲዩድ ከሰራን በኋላ ዘን አሁን የሚቀረን ምንድነው? የሚቀረን ከቬክተር ሲ ሄድ ማለትም ከቬክተር ኤ ቴል ተነስቶ ቬክተር ሲ ሄድ ላይ ይመጣ ምን ሪዛልታንት ቬክተር ነው የሚቀረን ማለት ነው። ስለዚህ ያ ሪዛልታንት ቬክተርን ደግሞ እዚህ ጋር እነዚህ ሁለቱን ዝም ብለን መጀመሪያ እናገናኛለን። ከዛ አንግሉን ሜዠር እናደርጋለን። ያ የሚመጣው ስንት ነው? ሪዛልታንታችን 10.8 ኪሎ ሜትር በ205 ዲግሪ ይመጣል። ዳይሬክሽኑ ይሄ ይሆናል ማለት ነው። ስለዚህ ግራፊካል ሜተድ በዚህ መልኩ ነው እንግዲህ ድሮ አድርጉ ከተባላችሁ የምታደርጉትና መጨረሻ ላይ ሪዛልታንቱን የምታገኙት ማለት ነው። እና ኢትስ ኦል አባውት ግራፊካል ሜተድ ዘን ፓራሎግራም ሜተድ ኦፍ ቬክተር አዲሽን። ስለዚህ ፓራሎግራም ሜተድ ኦፍ ቬክተር አዲሽን ደግሞ ተጠቅመን እንዴት አድ ማድረግ እንደምንችል እናያለን ማለት ነው። The parallelogram law states that the resultant are of two vectors a and b is the diagonal of the parallelogram for which the two vector a and b become adjacent sides። ስለዚህ አሁን እዚህ ጋር ለምሳሌ ብንመጣ ቬክተር ኤ አረንጓዴ ግሪን ላይ ነው። ቬክተር ቢ ደግሞ እዚህ ጋር ከስር ያለችው ሌላኛዋ ቬክተር ደግሞ ምን አይነት ነች? ሰማያዊ ላይ ነች ማለት ነው። ስለዚህ ሪዛልታንታችን ምንድነው? ዲያጎናል ላይ ነው። ፓራሌሎግራም የምንሰራው ለሁለቱም ኢማጂነሪያቸውን ቬክተር በማስቀመጥ ለቬክተር ለግሪኑ ቬክተር በዚህ በኩል ኢማጂነሪ ያለው ለብሉ ቬክተር ደግሞ በላይ በኩል ኢማጂነሪ ያለው ፓራሌሎግራሙ ተሰራ ማለት ነው። ስለዚህ ዲያጎናል ኦፍ ዘ ፓራሌሎግራም ጊቭስ አስ ዋት ዘ ሪዛልታንት ኦፍ ዘ ቱ ቬክተር ማለት ነው። all three vector a b and r are concurrent as shown in the figure below። ስለዚህ ኮንከረንት ናቸው ማለት ነው። እዚህ ጋር እንደምንመለከተው እነዚህ ቬክተሮች ምን ናቸው? ኮንከረንት ቬክተሮች ናቸው። a and b are also called the components of r አይደል? ኮምፖነንት ናቸው እነሱ። በኋላ የሚመጣው ሪዛልታንቱ ደግሞ ሲንግል ቬክተር ያ ሪዛልታንት ይሆናል። ሁለቱ ግን የሪዛልታንቱ ኮምፖነንት ቬክተሮች ናቸው ማለት ነው። ኦኬ the magnitude of the diagonal or the resultant vector is obtained using cosine law። ስለዚህ ኮሳይን ሎውን በመጠቀም ሪዛልታንቱን እናገኛለን ማለት ነው። እንግዲህ እዚህ ጋር የምታዩትን የኮሳይን ሎው ፎርሙላ በመጠቀም the direction the angle that the diagonal vector makes with the sides is obtained using what the sine law። አንግሉ ደግሞ ታች ሳይን ሎው። ስለዚህ applying cosine and sine law for the triangle formed by the two vectors። ስለዚህ ለሁለቱ ቬክተሮች በሚፈጠረው ትሪያንግል ከላይ ባለው ትሪያንግል ከታች ባለው ትሪያንግል አማካኝነት ሁለቱን ሎዎች በመጠቀም ማግኒቲዩዱን እንደገና ዳይሬክሽኑን ዲተርማይን ማድረግ እንችላለን ማለት ነው። ይሄን ይመስላል እንግዲህ በፓራሌሎግራም ሜተድ ማለት ነው። ኤግዛምፕል እዚህ ጋር እንደ ኤግዛምፕል በጣም ጥሩ forces of 22 Newton and 26 Newton act on the same box at an angle of 47 degree to each other as shown in the figure below. Calculate the magnitude and direction of the resultant force acting on the box። አሁን እዚህ ጋር ይሄኛው ቦክስ ላይ የምናየው ጀስት ቬክተር አዲሽን ብቻ ለማየት ነው። ግን ቀጣይ ላይ እናያለን ኒውተን ስለው ላይ አክሰለሬሽን ምናምን በእንደዚህ አይነት ጥያቄዎች እንሰራለን። አሁን እቺኛዋ ግን ቬክተር አዲሽን ፓራሌሎግራም ሜተድ ተጠቅመን እንዴት እንሰራለን የሚለው ማለት ነው። ስለዚህ 47 ዲግሪ በ22 ኒውተን እና በ26 ኒውተን መካከል ላይ በ46 ዲግሪ ተለያይተው አፕላይ የተደረጉ ነው ቦክሱ በዚህ የተጎተተ ነው ማለት ነው። ስለዚህ የተጠየቅነው ኦንሊ ሪዛልታንት ቬክተሩ ማን ነው? ኦኬ draw the sides of parallelogram then the diagonal line of the parallelogram will be the resultant vector አይደል? ስለዚህ ዲያጎናሉ ሪዛልታንት ይሆናል፣ ሳይዶቹ ደግሞ ሁለቱ ቬክተሮች ይሆናሉ ማለት ነው። ስለዚህ እዛ ጋር 22 ኒውተን በግሪን የተሰመረው እና
26 ኒውተን በሬድ የተሰመረው ይሆናል። በመሃላቸው ያለው አንግል ስንት ነው? 47 ዲግሪ ነው። ስለዚህ 47 ዲግሪ ነው። ስለዚህ እኛ የምንፈልገው ፎርሙላችን ምንድን ነው የሚለው ኮዛ የለው ኤ ስኩዌር ፕላስ ቢ ስኩዌር ማይነስ 2ab ኮስ ቴታ ማለት ማግኒቲዩድ ኦፍ አር የምንለው። ስለዚህ ቴታ ማግኘት አለብን። ቴታ ማለት ማነች? ቴታ እኩል ይሆናል ሁሌም ቢሆን 180 ዲግሪ ሲቀነስ ከማን ላይ? ከተሰጠን አንግል ቢትዊን ዘቱ ካለው አንግል ላይ 180 ዲግሪ በመቀነስ ቴታን እናገኛለን። ስለዚህ ለዚህኛው ለጊቭን ጥያቄ የተሰጠን አንግል 47 ዲግሪ ነው። ስለዚህ ቴታችን 180 ሲቀነስ 47 ይሆናል ማለት ነው። ዘን ማግኒቲዩዱን በዚህ መልኩ በዚህ ፎርሙላ በኮዛይን ፎርሙላ ኤ ስኩዌር ፕላስ ቢ ስኩዌር ማይነስ 2ab ኮስ ቴታ በሚለው ዲተርማይን እናደርጋለን። ስለዚህ ማግኒቲዩዱ 44.048 ኒውተን ይመጣል ማለት ነው። ስለዚህ በዚህ መልኩ ማግኒቲዩዱን ዲተርማይን እናደርጋለን አንግሉን ካገኘን በኋላ ደን ዳይሬክሽኑ ነው ማለት ነው። ስለዚህ ዳይሬክሽኑን ደግሞ የሚገልጽልን ማን ነው? እዚህ ጋር በእኛ ዲያግራም ላይ የሪዛልታንቱ አንግል ቤታ ነው አይደል? ቤታ ነው ማለት ዳይሬክሽኑ የሚገልጽልን። ስለዚህ ሳይን ቴታ ኦቨር ሪዛልታንታ ሳይን ኦፖዚት ነው አይደል የምንጠቀመው። ሳይን ቴታን ከተጠቀምን እዚህ ጋር ሪድ ከርሰር ሂራ የቴታ ኦፖዚቱ ማን ነው? ሪዛልታንት ነው። ስለዚህ ሳይን ቴታ ኦቨር አር እኩል ይሆናል አልፋ እዚህ ጋር ነው ያለችው። ስለዚህ ሳይን አልፋ ኦቨር ዋት ቬክተር ኤ ወይም 26 ኒውተን ነው የሚሆነው ማለት ነው። ሳይን አልፋን ከተጠቀምን 26 ኒውተን ነው። ሳይን ቤታን ደግሞ ከተጠቀምን እቺነች አንግሏ ኦፖዚቱ ይሄኛው ላይ ነው አይደል? ይሄኛው ቬክተር ነው። ስለዚህ 22 ኒውተን። ስለዚህ አሁን እኛ የምንፈልገው እቺኛዋን አንግል ነው። የሪዛልታንት ቬክተራችን ዳይሬክሽን ያ ቤታ ነው። ስለዚህ ቤታን ለማግኘት ቴታን ኦልሬዲ እናውቃለን፣ ሪዛልታንቱን እናውቃለን። ስለዚህ ሳይን ቤታ ኦቨር ቢን እና ሳይን ቴታ ኦቨር አር ኢኩዌት በማድረግ ሳይን ቤታ አንግሉን እናገኛለን ማለት ነው። ስለዚህ ሳይን ቴታ ማለት ሳይን 133 ዲግሪ ቅድም ከ180 ቀንሰን ያገኘነው ሪዛልታንት ኦልሬዲ ሰርተናል 44.048 እኩል ይሆናል ሳይን ቤታ ኦቨር ቢ ማለት ደግሞ ለእኛ ማነች 22 ማለት ነው። 22 ኒውተን ያላት ወይም ለቤታ ኦፖዚት የሆነችው ዳይሬክሽን። ስለዚህ ከዚህ ክሪስ ክሮስ አድርገን ቤታ እዛ ሳይን ኢንቨርሱን ሰርተን ስንት ይመጣል? 21.4 አካባቢ ይመጣል ማለት ነው። እና ይሄን ይመስላል ዳይሬክሽኑ ማለት ነው። ስለዚህ ሆምወርክ አላችሁ ካልኩሌት the magnitude and direction of the resultant force acting on the body as shown in the figure የሚለው። ስለዚህ 40 ኤልቢ እና 3 ኤልቢ ተሰጥቷቸዋል። በ45 ዲግሪ ሴልሺየስ ስለነበር በ45 ዲግሪ። ስለዚህ እናንተ የሪዛልታንት ቬክተር ማግኒቲዩድ እና ዳይሬክሽኑን ታገኛላችሁ ማለት ነው። አሁን በሰራነው መሰረት ሲምፕል ነው ቱ ዛት ማች። ኦኬ ሌክቸር 8ን በዚህ መልኩ አጠናቀናል። እንግዲህ ስለተመለከታችሁን እናመሰግናለን። ያው ቻናላችንን ሰብስክራይብ አድርጉ። ሁሌም እንደምንለው የኛ ዓላማ እናንተ የፕላስ አምጣችሁ ቢዮንድ ዘ ግሬድ እንድታስቡ ከግሬዱ በላይ የሆነ እውቀት ይዛችሁ እንድትወጡ ነው። ወደ ፕራክቲካል መቀየር የሚችል እና ቴንኪዩ ስለተመለከታችሁን። ሼር አድርጉን፣ ኮመንታችሁን ደግሞ ጻፉልን እና የምንሰጣችሁን ወርክ በመስራት እንደምትከታተሉን ደግሞ አሳዩን። እናመሰግናለን።